በልጆች ላይ ያንተ መለኮታዊ ፍቃድ ጤንነት ነውና በእነሱ ላይ አሁን እንዲፈጸም ጸልያለሁ። አሜን። በመረቱ ይፈወሱ። አሜን። ኤችአይቪ ይነሳ። አሜን። ካንሰር ይነሳ። አሜን። ሽባነት ይነሳ። አሜን። የትኛውም ሽባነት ይነሳ። አሜን። የማያዩ አይናቸው ይብራ። አሜን። የማይሰሙ ጆሮአቸው ይከፈት። አሜን። መራመድ የማይችሉ እግሮቻቸው ይንቀሳቀስ። አሜን። የሞተ ነገር እንደገና ይለምልም። አሜን። እጢ ያለባቸው እጢ ከላያቸው ላይ ይነሳ። አሜን። ህመም በሽታ ስም ያለው በሽታ ይነሳ። አሜን። በኢየሱስ ስም ይነሳ። አሜን። የእግዚአብሔር ሰው እጭህ ታችን ለአንድ አመት ያክል ጡቶ አብጦ ነበር። እዚህ ስም መጣ እንኳን ያመማት ነበር። ውስጡ ጠጣሪ መሰለ ነገር ነበር። አሁን አንተ ቃል በመታወጣበት ጊዜ ተፈውሳለሽ። ሁሌ መፈወስ እዚህ ጋር ሊማደ ነው። እጭም ነበርብኝ፣ ተፈውሻለሁ። አሁንም ለአመታት ጡቴ ዝም ብሎ ያመኛኛል። ልክ ሲጸልይ እኔ ራሴን ሲቼ ወደቅኩኝ። ተመልሼ ሲያይ የለም እና ከእንትኑ እጢው ወደ ካንሰር ተለውጧል። ሊቆረጥ ብለው ነው። በጣም ያመኛል። እንዲያርጋ ሊይዘውም ያመኛል። በጣም ተወጥራ ነበረ ቅድም እና አሁን የለውም። ሲጸለይ እግሬ በሶስት አመት ያህል ይወጋኝ ነበር፣ ከጉልበቴ በታች እስከ ጫማዬ ድረስ። ዛሬ ግን ለቀቀኝ። ሲፈልግ አላገኘሁትም። ክብር ለእግዚአብሔር ይሁን። ጆሮዬ ብዙ ጊዜ ነው የታመምኩት። ብዙ ጊዜ ሐኪም ቤት እሄዳለሁ። አሁን የመጨረሻ ሲሄድ አይ በቃ ጆሮሽን ተስፋ የለው፣ ከውስጥ ደግሞ ፈሳሽ ሁሉ አለው። ሙሉ ለሙሉ አይሰማም? አይሰማም ነበር፣ አሁን ይሰማል። አሁን ክፍት ነው? አዎ ይሰማል። ወገቤን እንዲህ መያዝ አልችልም ነበረ። እንደገና እጄን እንደዚህ ከፍ ማድረግ አልችልም፣ እንደዚህ ይዤ መተኛት አልችልም ነበረ፣ እንደዚህ ማድረግ አልችልም ነበረ። ግን ምንም የለም፣ አሁን የሚያመኝም ሰላም ነኝ፣ እግዚአብሔር ይመስገን። ነርቭ ነው እግሬ ስር ይዘኛል። ጠዋት ስመጣ እነኙ አይተዋል። መንቀሳቀስ አልችልም ነበር። መነሳት ያቅተኛል፣ መቀመጥ ያቅተኛል። እንዲሁ ነው መከራ ነው የሚያ አሁን እስቲ ቼክ አድርጉ እስቲ ሰውነቶት ካንሰር ነው ተብዬ ኬሞ እየወሰድኩኝ ነው። እና አሁን እብጠቱ አለ ከጸለይኩ በኋላ? የለም። እስቲ ነይ ቼክ አድርጊው። ቅድም አይተሻል? ስነቃ እወዛወዛለ፣ ጓጎል ያለ ነገር አለ። አሁን ይጂ ይሽ። አይ ኖርማል ነው፣ እንደኛ ነው። ለ30 ዓመት ነበር ክንታሮት ያስቸግረኝ ነበረ። ማታ ከስድስት ሰዓት ጀምር አልተኛውም። እዚህ ቤት ስገባ ብቻ የሚያቃጠሉ ተወኝ። አሁን ደግሞ ነቢዩ ስለጸሉኝ ምንም ነገር የለም፣ አቃጥለኝ ምን የለም። ቀና ማለት አልችልም። ከመኝታ ተነስቼ ጎንበስ ብዬ ፊትም አልታጠብ አልችልም ነበረ። ጌታ ደረሰልኝ ለእኔ። እኝናታችን ለሀያ ዓመት ሙሉ መራመድ መሄድ አይችሉም ነበር፣ ያስነክሳቸው ነበር። አሁን ግን አንተ በእምነት ቃል በምታወጣበት ሰዓት ላይ ከእግራቸው ላይ ተነስቷል። እስቲ ተራመዱ። ውስ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እውነት ነው ምላችሁ እጅግ በጣም ነው የጡት ህመም የሚያሰቃየውና መጣሁኝና እየጸለየ እያለ ወደኩኝ። ከዛ በፊት በጣም እየጠዘጠዘኝ ነበርና ወድቄ ከተነሳው በኋላ የሚጠዘጥዘኝ ጠፋ። የአባቶች አምላክ እግዚአብሔር የተባረከ ይሁን። እኔ 2012 ላይ ይሄ ግራ እግሬና ግራ እስከዚህ እስከ ትከሻዬ ድረስ ሙሉ በሙሉ በነፃነት መንቀሳቀስ አልችልም። ከዛ በኋላ አሁን እዚህ እሱ በሚጸልይበት ሰዓትና ቼክ አደርጋለሁ ራሴን በማረግበት ሰዓት የለም፣ ከላይ ላይ ተነስተዋል። ለብዙ ዓመት ይቸገር ነበር። ብርድ አልችልም፣ መራመድ አልችልም። ዛሬ አሁን ሲጸለይ ያዙ ሲባል ይዤ በውስጡ እንዲህ ተስተካክሎ ያበጠው ነገር መዋሸሽ ቻለ። ትምህርት ቤት ወደቀች። ከዛም በኋላ ሽባውን በቃ ምንም መንቀሳቀስ አትችልም። ብዙ ሐኪም ቤት ዶክተሮች ጋር ወስደን አራጅ አንስተን አየና አቀተን እጅ
7 አመቱ ነው እጥዩ። የዛሬ 5 አመት አስወጥቻለሁ። አሁን ተክቶ ነበር። አንተ እየጸለይክ እንደ ኳስ ነበር። አሁን ግን እንደ ውሃ ሆኖ ትከሻይ ሙሉ ላይ ነው የቀለጠ ማለት ነው። እጥዩ ምን ያክል ነበር? እሱ ትልቅ ነበር። ፓንት ለማድረግ አይመቸኝም። ይሄው ባዶ ዙሪ ነው ያደረኩት። ዝጥልለት በእምነት አድርግ ዝጥል እሺ ብዬ ያደረኩ ከልጅነት ጀምሮ የነበረኝ ማንም አያውቅም እግዚአብሔርና እኔ ነው። ነገር ግን እግዚአብሔር ባንተ ጸሎት ቆሞ ፈወሰኝ። የሆነልኝ ነገር ያው ይሄ ግማሽ ፓርት ጎኔ አይንቀሳቀስም ነበር እና እጢም ነበረኝ ጉንጫ ላይ። እዛ በምትጸልይ ሰዓት ለብሽተኞች ጠፋ። የት ገባ? አላቅም። ደስ ብሎኛል። ግን ለ8 አመት ተለይቶሽ አያውቅም? አዎ። አሁን እስቲ ቼክ አድርገው። መጨረሻ የለም። አሁን የለም። ምንም የለም። የለም። ግን ዛሬ እስቲ የለም ቼክ አድርገው። ቃል ሲያወጣ የት እንደገባ አላውቅም። አሁን የለም። የለም። አሁን ግን የት ሄደ? ቅድም ሲመጡ ይዘው መጡ። አሁንስ እግዚአብሔር በቃ ጠረገው። ጥርቅ አረገው። ይችላል። ምን ትይዋለሽ? ይህን ኢየሱስ የእውነት አምላክ እንደሆነ ነው የማምነው። እግዚአብሔር ማዳኑን ለመግለጥ ሲፈልግ በሰው ህይወት ላይ የሚልከው ኃይሉን ነው። ለምሳሌ መጽሐፍ ሲናገር የእግዚአብሔር ኃይል ለማዳን